ጸጋነት ተሰማ ይባላል። አቤል ግርማ ይባላለሁ። የአሚን ካንድልስ እና ማሽነሪ መስራችና ባለቤት ነኝ። ዮርዳኖስ ጉሽ ይባላል። ስራ ፈጣሪ ነኝ። አባይ ማለት ያው ሁሉ ነገር ማለት ነው ለኛ። ጉሮሯችንም ነው። ከስራችንም ጋር አብሮ የሚሄድ ነገር ነው። ለሀገርም ከሀገርም አንጻር ስታዩ ጉሮሮ ነው። ለሀገርም ጉሮሮ ነው። አባይ ማለት ነጻነት ማለት ነው። ለኔ ብቻ ሳይሆን ለመላው አፍሪካ ጥቁር ህዝብ የነጻነት መገለጫ ነው። አሁን ላይ ያለነው የከተማ ህይወት ከመብራት ጋር ጥገኛ ነው። አብዛኛው ነገር ኤሌክትሮኒክስ ነው። መዝናኛው፣ ቴሌቪዥኑ፣ ሬዲዮ ሁሉ ኤሌክትሮኒክስ ነው። ማብሰያው ኤሌክትሮኒክስ ነው። ስለዚህ መብራት ጠፋ ማለት ህይወት በሆነ መልኩ ይቆማል። ከተማ ህይወት እንደዚህ ነው እንግዲህ። ማኑዋሊ ነበር ድሮ የሚሰራው። አሁን ግን ክሊኒንግ በዘመናዊ መንገድ ሜካናይዝድ ነው። ሜካናይዝድ ሲሆን ሁሉም ማሽነሪ ነው የምንጠቀመው። ማሽነሪ ደግሞ ፓወር ይፈልጋል። ፓወር ደግሞ ዲል አድርገን ቀብድ ተቀብለን ግን መብራት ባለመኖሩ ረጅም ጊዜ ማስረከብ አቅቶን መተውላቸውን አፍርሰው ገንዘባቸውን ወስደው በትልቁ ደግሞ እምነት አተውብን ሄዶ ያቃሉ። ከኢኮኖሚ ተጠቃሚነት በነፍስ ወከፍ በግለሰብ ደረጃ ልናገኝ ከምንችለው ገንዘብ የገንዘብ ጌን ተቆጥበን ታግደን ለምን ያህል ጊዜ እንኖራለን የሚለውን በቁጭ ሳስብ ኖር ያለው። አባይ ቦንዶች ከስተናል። በግልም በድርጅትም በቀን አንዳንድ ብር ይቆረጣል ከሞባይሎቻችን። ቢያንስ ከኔ ራስ ወደ 5 አመት ምናምን አካባቢ የተቆረጠ ነው በቀን አንዳንድ ብር ለአባይ። ይሄ ወጪ ሳይሆን እድል ነው። ዋንስ ኢን ላይፍ ታይም የምታገኘው እድል ነው። ለዳሽ ግድብ ቦንድ ገዝቻለሁ። ግድቡ ማለት እኛ መብራት እየጠፋብን ለስራ ብዙ ጊዜ እንቸገራለን። አሁን ያ እንዲቀረፍልን ስለምንፈልግ እኔም ሰራተኞቼንም ያሉት ልጆቼን አስተባብሬ ድጋሜ ለመግዛት ፕሮግራም ይዘናል። ግድቡ የተጀመረ ጊዜ ሃይ ስኩል ነበርኩኝ። ወደ 2002 3 አካባቢ በትምህርት ቤታችን ያው ከምሳ ከትራንስፖርት ምናምን አዋጥተን ትንሽ ቢሆንም ገዝተን ነበር ለትምህርት ቤታችን። እንዲሁ በተመሳሳይ ሁኔታ ደግሞ ዩኒቨርሲቲ ከምሳ ወጫችን ላይ 3 ቀን ነበር የስጋ ፕሮግራማችን እና አንደኛውን ስጋ ትተን በተማሪዎች ህብረት ገዝተናል። የግል ድርጅት ተቀጥሬ ሰራ ነበር ወደ ስራ ከመምጣት በፊት። እዛ ላይም እንደ ድርጅት ገዝተናል። ለአባይ እንግዲህ እኔ ያደረኩት ለልጅ ልጆቼ እኔ ባልደርስም ልጆቼ ወይ ደግሞ እኔ ላይም ከደረሰ ለእኔ ፎንድ ገዝቻለሁ። በቃ ግድቡ የምጠብቀው በግለሰብ ደረጃ የማይቆራረጥ ሰስተኔብል የሆነ መብራት እና አፎርደብል በሆነ ፕራይስ። አሁን ባለው ዋጋ ትንሽ ውድ ስለሆነ ቢያንስ በግማሽ ይቀንሳል ብዬ ተስፋ አደርጋለሁ። እያንዳንዳችን ተጠቃሚነት ይኖረናል። ቦንዱን የገዛ ነው ወይ ደግሞ ገንዘብ አዋጡ ተብለን ያዋጣ ነው ሰዎች ከዛ ከሚመጣው ጠቀሜታ ፋይናንሻል ጌን የገንዘብ ተጠቃሚነት እናገኛለን። ለአገሪቷም ትልቅ ክብርን ድጋሚ በታሪክ ውስጥ ያመጣል ብዬ አምናለሁ። ኃይል መቆራረጥ አለ ያው እንደምናውቀው። ስለዚህ ኃይል መቆራረጥ ለስራችን ትልቅ አስተዋጽኦ ይኖረዋል። ሲገደብ ይህን ችግሮች ተቀርፈው በአግባቡ ሙሉ ሰዓት መስራት እንችላለን። ካለምንም ስጋት፣ ካለምንም ትርፍ ወጪ ለጀነሬተሮች፣ ለናፍታዎች ትርፍ ወጪ። እነዚህ አባይ ከተገደበ ጥሩ ውጤት እናመጣለን ብለን ተስፋ እናደርጋለን። የህዳሴውን ግድብ ሳስብ ይሄ በመብራት መጥፋት ብዙ ነገሮች የሚበላሹብን ነገሮች አሉ። እነሱ ይስተካከላሉ ብዬ አስባለሁ። ስራ የሌላቸው ሰዎች ስራ ያገኛሉ ብዬ አስባለሁ።
እና ያው እንግዲህ የዳሲው ግድብ ሲያልቅ ኢትዮጵያ መዋጮ መገደቡ ለኔ ትልቅ የነጻነት መገለጫ ሆኖ ነው ያገኘሁት። እኔ በግለሰብ ደረጃ ያኮራኝ ህዝቤንም በጣም እንዳከብረ ያደረገኝ ነገር ነው። በራሳችን አቅምና በራሳችን ኃይል ነው እየሰራን ያለ ነው። ይሄ ለኛ ልክ አባቶቻችን በአክሱም በላሊበላ እንደሚኮሩት ሁሉ እኛ ደግሞ ባባይ ልንኮራ ይሄ መጥቶልናልና ይሄንን እድል ተጠቅመን እያንዳንዳችን የራሳችንን አስተዋጽኦ ብናረግ ደስ ይለኛል። እንደ ሀገር እነዚህን ግፊቶች እነዚህን መሰናክሎች አልፈን ይሄንን ግድብ ተጨርሶ ማየት መቻላችን ራሱ ትልቅ ሚና አለው ለዚህ ዘመን ሰው ማለት ነው። ለዚህ ዘመን ኢትዮጵያዊ ሁለተኛው ደግሞ ለጥቁሮች እኛም ሰው ነን። ሰው እስከሆነን ድረስ ሌላው ዓለም ያገኛ ያለው ተጠቃሚነት እኛም እንድናገኘው ይገባናል። ይሄንንም ደግሞ ይኸው በአቅም ቢነስ ብናንስ በገንዘብ ብናንስ በጋራ በመናደርገው መዋጮ መገንባትና መስራት ይችላል። አባይ እድገት ነው። ሀገሪቷ እድገት ማለት ነው። ትልቅ እድገት ማለት ነው። ለቀጣይ ጄኔሬሽንም ተስፋ የሚጣልበት ነው። የግድ እኛ ላይ ብቻ እንትን ውጤቱ መድረስ አለበት ሳይሆን ለሚቀጥለው ጄኔሬሽን ራሱ ትልቅ ተስፋ ስለሆነ ድንጋይ ቢጥል ደስ ይለኛል። ያው መሰረት ነው የሚሆነው። ለአባይ የምታረጊው አስተዋጽኦ ካንቺ አልፎ ለልጆችሽም የሚተላለፍ ነው። ስለዚህ ማንም ሰው ይህን እድል እንዲያመልጠው መፍቀድ የለበትም። ብዙ ጊዜ እንዲህ አይነት ረጅም እቅድ ያላቸው ስራዎች ሲሰሩ ምን ያመጣልኛል? ለእኔ ገንዘብ ቦንድ መግዛት አለበት። ያንን ቦንድ በገዛ ቁጥር ለልጆቹ ለራሱ ተጠቃሚ የሚያደርገው አንድ ልክ እንደ ረጅም ጊዜ ትርፍ እንደምታገኝለት ንግድ ቆጥሮ ያንን ቦንድ መግዛት አለበት። በየዘመናቱ እየፈጠን ያለን ተያይዘን የምንሄድበት እኛነት አለን። መሸነፍን እጅ መስጠትን አንወድም አልወደድንም። እስካሁንም ቀጣይነት ያለው ስብዕናችን ነው። ይሄንን ግድብ ሰርተን ስንጨርስ ለራሳችን ያለን ክብር ከፍ ይላል። የማንደራደርበት ምንም አይነት መደራደሪያ የሌለው አላማችን ነው ማለት ነው። እንደ ሀገር ወደፊት እንደምንጠቀምበትና እንደምንልበት ሳስብ ደግሞ እደሰታለሁ። እንደማንም ኢትዮጵያዊ እደሰታለሁ። ያው እያለቀ ስለሆነ ወደፊት እንደምንጠቀምበት ሙሉ ተስፋ አለኝ። እኛ ባንጠቀምበት እንኳን የኛ ልጆች የኛ የልጅ ልጆች ስለሚደርሱበት በጣም ነው ደስ የሚለኝ። ብዙ ጫናዎች አልፈንበታል፣ እያለፍንበት ነው። ብዙ አተንበታል፣ ብዙ መስዋዕትነት ከፍለንበታል። አሁን እንግዲህ የጨረስነው ነው ያለነው፣ እንደጀመርነውም እንጨርሰዋለን። አባይ ይገደባል።